አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የባት ዩቲዩብ ተከታታዮች እንዴት ናችሁልኝ? ደህና ናችሁ? እንዴት ናችሁ? ደህና አልሐምዱሊላህ። እኔ በኩሌ ደህና ነኝ። ዛሬ የምንማረው ስለ ዩቲዩብ ይሆናል። ምናልባት ይሄ ለዩቲዩበሮች ወይም አዳዲስ ዩቲዩብ ለከፈታችሁ ወይም ለመክፈት ለምትፈልጉ ሰዎች ጠቃሚ ነው ብዬ ነው የምገምተው። እና ምንድነው ዩቲዩብ ላይ ስንሰራ ቪዲዮ አፕሎድ ስናደርግ ወይም ቪዲዮ ስንለቅ ታግ እንዴት ማድረግ እንደምንችል ነው ማሳያችሁ። ታግ አደራረጉን ከመጀመሪያው ነው ማሳያችሁ። ምክንያቱም አንድ ቪዲዮ አፕሎድ ስናደርግ ታግ ካልተደረገ ቪው አናገኝም ማለት ነው፣ ወይም ደግሞ ተመልካች አያገኘውም። ስለዚህ ታግ ማድረግ ይኖርበታል ማለት ነው ቪዲዮ እና የታግ አደራረጉ እንዴት እንደሆነ ነው ማሳያችሁ። ከጅምሩ ነው ማሳያችሁ፣ እስከ መጨረሻው ተከታተሉኝ። ምንድነው የመጀመሪያው በብሮዘር ነው ማሳያችሁ። አንድ ዝም ብላችሁ በማንኛውም ብሮዘር መግባት ትችላላችሁ። በክሮምም በሌላ ብሮዘር መግባት ትችላላችሁ፣ እናንተ በምትጠቀሙበት ብሮዘር ማለት ነው። እኔ አሁን ለምሳሌ እዚህ ጋር ፋየርፎክስ ነው የምጠቀመው እና በሱ ገባሁኝ። ልክ ስትገቡ ለምሳሌ ሰርች ቦታ ላይ www.youtube.com ብላችሁ ትገባላችሁ። ልክ በዚህ መሰረት ከገባችሁ በኋላ እንደዚህ ተገቡ። ልክ በዚህ መልኩ ከገባችሁ በኋላ ቻናላችሁ ውስጥ ገብታችኋል ማለት ነው። እዚች ጋር በግራ በኩል ነጠብጣብ አለች፣ በላይ በኩል ነጠብጣቧን አንዴ እንጫናታለን። ከዛ እዚች ጋር ማይ ቻናል የምለው ላይ እንገባለን ማለት ነው። በቻናላችን ውስጥ ከገባን በኋላ ቪዲዮ ማናጀር የምለው ውስጥ እንገባለን። ቪዲዮ ማናጀር ላይ አንዴ ክሊክ ታደርጋላችሁ። ቪዲዮ ማናጀር ውስጥ ከገባችሁ በኋላ በዚህ መልኩ ያመጣላችኋል። እስከዛሬ ለቀቃችሁ ቪዲዮ ካለ በዚህ መልኩ ያመጣላችኋል ማለት ነው ቪዲዮአችሁን። ምናልባት እናንተ ቪዲዮ ከሌላችሁና ገና ከሆነ ያም ወደ ቪዲዮ ልግባና ከዛው ትጀምራላችሁ ማለት ነው። ከጅምሩም ማስተካከል ትችላላችሁ። እስኪ ለምሳሌ ነው እናንተ ለማሳየት ነው። እስኪ ለምሳሌ አንድ ቪዲዮ ልምረጥና ዝም ብዬ አንደኛው ቪዲዮ ልግባ። ልክ ቪዲዮ ስንገባ በዚህ መልኩ እናገኛለን። እንግዲህ አሁን ከዚህ ታጉን እዚህ ጋር እኔ ይሄን ታግ ያደረኩት ነው። ለምሳሌ እኔ ቪዲዮውን ለማሳጠር ብዬ ታግ ያደረኩት አፕሎድ ያደረኩት ቪዲዮ ላይ ነው ማሳያችሁ። እናንተ ከጀምሩ በዚህ መልኩ ማስተካከል ትችላላችሁ ማለት ነው። አሁን ታግ ያደረኩት ቪዲዮ ነው። እስኪ ትንሽ ዙም ላድርገው እንድታያችሁ እና በዚህ መልኩ ነው። እና ምንድነው የመጀመሪያ የምናደርገው፣ በነገራችን ላይ መጀመሪያ አንድ ቪዲዮ ስንለቅ እዚህ ጋር ታይትል ላይ እዚች ጋር ከላይ በኩል ያለችው እዚህ ታይትሉ ቦታ ላይ የቪዲዮ ርዕስ ነው የምንጽፈው። ቪዲዮአችን የሚገልጽ ርዕስ መሆን መቻል አለበት፣ የምንጽፋቸው ታይትል ማለት ነው። ስለ ቪዲዮ የሚገልጽ ርዕስ መሆን አለበት እዚህ ጋር የምንጽፈው ማለት ነው። ቀጥሎ ዲስክሪፕሽን ነው። እዚች ጋር እንደምታዩት ዲስክሪፕሽን ቦታ ላይም ማስታወሻ፣ ስለ ቪዲዮ ማስታወሻ፣ ቪዲዮን በተመለከተ አንዳንድ መረጃዎችና ሌሎች ደግሞ የራሳችሁን መረጃ ማስቀመጥ ትችላላችሁ። እና ቪዲዮን የሚገልጽ መሆን መቻል አለበት ማለት ነው። እና ታጉ ላይ እዚህ ጋር እንመጣና እዚህ ጋር ነው ታጉ። ይሄንኛው እንደምታዩት ነው። እኔ ታግ ያደረኩት ነው ይሄ ብያችኋለሁኝ። መጀመሪያ ታግ የምናደርገው ምንድነው ቻናላችን ነው። እኔ አሁን እዚህ ጋር እንደምታዩት ባቴ ቲዩብ ብዬ ቻናሌን ታግ አድርጌያለሁኝ። ከዛ ቀጥሎ ታይትል ላይ ያለውን ነው ታግ የምናደርገው። በነገራችን ላይ ጥሩ ሀሪፍ ቃላቶችን መጠቀም ይኖርብናል። ሰዎች ሰርች የሚያደርጉት ማለት አብዛኛው ጊዜ ሰርች የሚያደርገው ወይም ይሄንን ቪዲዮ በተመለከተ ሰርች የሚያደርገው ሀሪፍ ቃላቶችን መጠቀም ይኖርብናል። እና ምንድነው እዚህ ጋር በነገራችን ላይ ሀሪፍ ቃላቶችን መጠቀም ይኖርብናል። ግን ከቪዲዮ ርዕስ ውጪ እዚህ ጋር ታይትል ላይ እና ዲስክሪፕሽን ላይ ከጻፍናቸው ወይም ደግሞ ከቪዲዮ ርዕስ ውጪ መሆን የለበትም ማለት ነው የምንጽፋቸው። ያ ቪዲዮ ርዕስ ወይም ቪዲዮን የሚገልጽ ከሆነ ችግር የለውም፣ እዚህ ጋር እንጠቀማለን ማለት እንደምታዩት። መጀመሪያ ታይትል ቻናል ብያችኋለሁኝ።
ከዛ ታይትላችን እየቆራረጥን አንዳንድ በቃላት ማለት ነው። እዚህ ጋር እንደምታዩት በቃላት አንድ ቃላት አሁን እስኪ ለምሳሌ ጽፌ ላሳያችሁ። እዚህ ጋር ዝም ብዬ ለምሳሌ ነው ለምሳሌ እዚህ ጋር ስጽፉ ቻናሌ ለምሳሌ ለመጻፍ ብፈልግ አሁን እዚህ ጋር ባቴ ቲዩብ እንዲህ አድርጌ ከጻፍኩ በኋላ ቻናሌ እንዲህ አድርጌ ከጻፍኩ በኋላ እዚች ጋር በዚች ነጥብ ማለት ነው በታች በኩል ትታያችኋለች ብዬ ገምታለሁ። በዚች ነጥቧ አንዴ እሷን ስንጫን ልክ እንደዚህ ይሆናል ማለት ነው። ራሱ ታግ ያደርጋል እና በሷ እየቆረጥን ነው ታግ የምናደርገው ማለት ነው። ከዛ ታይትላችን ላይ ጻፍነውን ታግ እየቆራረጥን ታግ ካደረግን በኋላ ዲስክሪፕሽን ቦታ ላይ ያለውን ቃላቶችንም ጥሩ ሀሪፍ ቃላቶችን ወይም ሰዎች ሰርች የሚያደርጉ ሰዎች የሚወዱትን ቃላት ሀሪፍ ቃላቶችንም ዲስክሪፕሽን ላይ ያለውን ብዙ ማስታወሻ ጽፍ እንዲሆን ይችላል። ከዛ ውስጥ ግን እየመራረጥን ታግ እናደርጋለን ማለት ነው። ሌላ ምንድነው ኪወርዳችን የቻናል ኪወርድ አሁን እዚህ ጋር እኔ ከርዕሱና ከዚህ ከታይትል እና ዲስክሪፕሽን ላይ ከጻፍኩት ውጪ እዚህ ላይ ታግ ያደረኩት የቻናል ኪወርድ ነው። የቻናላችሁ ኪወርድ የተለያየ ሊሆን ይችላል። የቻናላችሁን ኪወርድም ጥሩ ቃላቶችንም መጠቀም ትችላላችሁ። እዚህ ጋር የቻናል ኪወርድ ታግ ታደርጋላችሁ ማለት ነው። ከዛ ታግ አድርጋችሁ ከጨረሳችሁ በኋላ ታግ በዚህ መሰረት ማለት ነው። ታግ አድርጋችሁ ከጨረሳችሁ በኋላ በዚህ ወርታች ዝቅ ትሉና እዚች ጋር ሴቭ ቼንግ የምትላለች በስር በኩል እሷን አንዴ እንጫናታለን ማለት ነው። ልክ ስንጫነው እዚህ ጋር ኦልቺንግ ሴቭ ይላል። ሴቭ ሆኗል ማለት ነው። በሷ ሴቭ እናደርጋለን ማለት ነው። እዚህ ጋር ተጭነን ሴቭ እናደርጋለን ማለት ነው። የታግ አደራረግ ይሄን ይመስላል። እንግዲህ በተቻለኝ መጠን ለመግለጽ ሞክር ያለሁኝ። ይህ ቻናል አዳዲስ የሆናችሁ ዩቲዩብ ቻናል አለኝ። ለቻናሌ አዳዲስ የሆናችሁ ካላችሁ ባቴ ቲዩብ በዩቲዩብ ላይ ሰርች አድርጋችሁ ሰብስክራይብ አድርጉኝ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።